የአዲስ አበባው ኮሪደር ጣና ላይ ተጀመረ ባህርዳርን እንደ አዲስ አበባ ግርጥሏችሁ ባህርዳር ከተማ በትገቡ ከታክሲ ረዳቶች አንደበት የምትሰሟቸው ቃላት እነዚህ ናቸው ማል ከተማው ላይ ቆማችሁ ገጠር መንገድ ጊዮርጊስ ነህ አየር መንገድ አባይ ማዶ ሰባታ ሚትነሽ አዳሴ ናችሁ ሆስፒታል የት ናችሁ ለደታ ዲያስፖራ ሰፈር ወዘተ የመሳሰሉትን የባህርዳር ከተማ ቦታዎች ነው ባህርዳር ከተማ ብዙ የተዘመረላት ብዙ የተባለላት በብዙ ነገር የተሳደለች ነገር ግን የስሟን ያክል ያላደገች የተዘመረላትን ያክል ያልሰፋች ከተማ ናት ጣናን ያክል ባህር አባይን ያክል ወንዝ ጎጃምን ያክል የምርት ሀገር ይዛ ነገር ግን በጠባብ ቦታ ላይ ብቻ ተወስና የምትኖር ከተማ ናት ዛሬ ይባስ ብሎ ዙሪያዎቿ ምሽጉኗል በአውራ ጎዳናዎቿ መውጫና መግቢያ ከባድ መሳሪያ የተጠመደባት ነጋጠባ ቦምብና ከባድ መሳሪያ የሚጮህባት መጻተኛ ከተማ ሆናለች ባህር ዳር የተተከለው ሁሉ ፍሬ የሚጥልባት ከተማ ናት ሄዶ ያያት የሚመሰክረው አንድ ነገር ባህር ዳር ከተማ ውሃ ሳይቀርቀስ ብሎ የሚፈስባት እጅግ በጣም በተመጣጠነ ምድር ላይ የተመሰረተች ለከተማነት ሁሉንም መስፈርት የምታ ሟላ ሆኖ ያገኛታል አስፋልቶቿ ሰፊና ውብ ናቸው ባህር ዳር ከመርዶ ጎን ለጎን በቅርብ መልካም የምስራች ሰምታለች እርሱም አዲስ አበባ ላይ ውጤታማ ሆኗል የተባለው የኮሪደር ልማት ለመጀመሪያ ጊዜ ከአዲስ አበባ ውጪ በእርሷ ላይ ሊሰራ ተጀምሯል ጣና ሌላ ይሆናልም ተብሏል አብራችሁን ቆዩም የአዲስ አበባው የኮሪደር ልማት ወደ ባህር ዳር ተወስዷል በእርግጥ ከተማዋ አሁን የኮሪደር ልማት ትፈልጋለች ወይ የሚለው ከባዱ ጥያቄ ነው ምክንያቱም የባህር ዳር ከተማ ህዝብ የወቅቱ ጥያቄ የሚታወቅ ነው ሰላም ነው ጦርነትን በድርድር መቋጨት ነው በሰላም ወጥቶ ሰርቶ ነግዶ መግባት ነው ትምህርት ቤቶች ሰላማዊ እንዲሆኑ ነው መንገዶች ነጻ እንዲሆኑ አስቸኳይ ጊዜ አዋጁ እንዲነሳ የኢንተርኔት አገልግሎት እንዲመለስ ነው የሆነ ሆኖ ግን ባህር ዳር ከተማ የአዲስ አበባውን የኮሪደር ልማት ለመድገም ስራ ጀምራለች የባህር ዳሩ የኮሪደር ልማት ባህር ዳር ከተማን ወደ ስማርት ሲቲ የሚለውጥም ነው ተብሏል ይህ የኮሪደር ልማት በባህር ዳር ከተማ ውስጥ 20 ኪሎ ሜትሮችን የሚያጠቃልል ይሆናል የኮሪደር ልማቱ ከበላይ ዘለቀ አየር ማረፊያ በመሃል ከተማ ጊዮርጊስ አድርጎ እስከ አባይ ማዶ ገብርኤል ቤተክርስቲያን እንዲሁም በአዲስ አበባ መግቢያ ከመድኃኔዓለም ቤተክርስቲያን እስከ አዲሱ የአባይ ድልድይና ከጊዮርጊስ ቤተክርስቲያን ፓፒረስ ድረስ የሚሸፍን ሲሆን ይህም እጅግ በተዋበና የመኪና የብስክሌት የእግረኛና መሰል የአረንጓዴ ልማቶችን ያካተተ ዲዛይን ሰርቶ በማጠናቀቅ ከሁለት ሳምንታት በፊት ስራው በይፋ ተጀምሯል በነገራችን ላይ እያንዳንዳቸው የክልል ከተሞች እየራሳቸው መለያ ያላቸው በተለይም በትራንስፖርቱ ዘርፍ ሐዋሳ ብትሄዱ ብዙ መጓጓዣ ሞተር ነው መንገዱ በሙሉ በሞተረኞች የተሞላ ነው አዲስ አበባ ላይ የሌሉ በህንድ ፊልሞች ላይ ብቻ የምናውቃቸው እጅግ የሚያማምሩ ሞተሮችን ሐዋሳ ከተማ ላይ እናያለን ባህር ዳር ከተማ ላይ ደግሞ በብዛት የሚታየው ሳይክል ነው ባህር ዳር ውስጥ አብዛኛው ነዋሪ ሳይክል ተጠቃሚ ነው ሳይክልና ዘንባባ የባህር ዳር ከተማ ልዩ ምልክቶች ናቸው ይሄ ሆነው ደግሞ በአጋጣሚ አይደለም ሰዎች ሁኔታዎችን የሚከውኑት ከተፈጥሮና ከሚኖሩበት መልክዓ ምድር አንጻር ነው ባህር ዳር ከተማ እንደ አዲስ አበባ ወጣ ገባ የላትም ውሃው ወዴት እንደሚፈስ ግራ እስክትጋቡ ድረስ የባህር ዳር ከተማ እጅግ በተመቻቸ መሬት ላይ ያረፈች ናት ውሃው ወዴትኛው አቅጣጫ እንደሚፈስ በማየት እንኳን መለየት ይከብዳል ይህም የከተማዋ አቀማመጥ ፍጹም ሜዳማ በመሆኑ ነው የማህበረሰቡ ሳይክል ተጠቃሚነትም የሚመነጨው ከዚህ ከባህር ዳር መልካ ምድራዊ አቀማመጥ ጋር ተያይዞ ነው ሳይክል ለማሽከርከር ዳገት መኖር የለበትም ምክንያቱም ሳይክል በሰው ጉልበት የሚገፋ በመሆኑ ዳገትን መውጣት አስቸጋሪ ያደርገዋል ባህር ዳር ከተማ ሜዳማ በመሆኗ ምክንያት ሳይክል ለማሽከርከር እጅግ በጣም የተመቸች ከተማ ናት በዚህ አዲስ አበባ አልታደለችም አሁን ባህር ዳር በተጀመረው ኮሪደር ልማት የሳይክል ሰፋ ያለ መንገድም ታቅዷል ከተማዋ እስካሁን ድረስ ብዙ ሳይክሎች ቢኖሯትም የተለየ የሳይክል መንገድ ግን አልነበራትም የባህር ዳር መንገዶች ስራ መግቢያና መውጫን ጨምሮ ብዙም የሚጨናነቁ አይደሉም መንገዶች ሰፋፊ በመሆናቸው ለብስክሌት የሚሆን በቂ ቦታ አላቸው አሁን በኮሪደሩ ግን የሳይክል ለብቻ ይከለላልም ተብሏል ይህ የኮሪደር ልማት በአጠቃላይ ከአየር ማረፊያ ጀምሮ በጊዮርጊስ አድርጎ አባይ ማዶ ገብርኤል ድረስ ይዘልቃል እንደገና ከአዲስ አበባ መግቢያ መድኃኔዓለም በከተማዋ ማዕከል ፓፒረስ አድርጎ አዲሱን የአባይን ድልድይ ነክቶ አባይ ማዶ ጎንደር መውጫ ድረስ ይዘልቃል እንደገና ከአየር ማረፊያው በመነሳት ማርዳ ቀለም ፋብሪካ እስከ መብራት ኃይል እንዲሁም ከአጂፕ አዲሱ የአባይ ድልድል ከጊዮርጊስ ፓፒረስ ድረስ ይዘረጋል ይህም አጠቃላይ 22 ኪሎ ሜትር ይሸፍናል በዚህ የኮሪደር ልማት የማይነካ የከተማዋ ክፍል እጅግ በጣም አነስተኛ ነው ይህ ኮሪደር
ኮሪደር ለከተማዋ ውበት ነው። በቅርብ የተጠናቀቀው ረጅሙ የአባይ ድልድይም ለከተማዋ ሌላ ውበት ጨምሮላታል። ይህ ግዙፍ ድልድይ ለባህርዳር ከተማ መለያ ሆኗል። ባህርዳር ከተማ እንደ ስሟ ግን የገዘፈ ስልጣኔ የላትም። ረጃጅም ህንጻዎች አይታዩም። ባህርዳር እጅግ ከፍተኛ ገቢ ታገኝ የነበረው ከቱሪዝም ነው። የዛሬና ያደርገውና ኢትዮጵያ ውስጥ የመጀመሪያዋ የቱሪስት መዳረሻም ነበረች። ጎንደርን ለማየት፣ ላሊበላን ለመጎብኘት፣ ጢስ አባይ ላይ ለመገኘት መጀመሪያ ላይ ባህርዳር ላይ ማረፍ ያስፈልጋል። ራሱ አባይ ትልቅ የሚገኝ ሀብት ነው። ጣና ብዙዎች ሊያዩት ባህር ተሻግረው መጥተውለታል። በታችኛው ዙሪያና በውስጡ ያሉ ገዳማት ታይቶ አይጠገቡም። እጅግ ብዙ የሚታዩ ነገሮች ባህርዳር ከተማ ላይ አሉ። ዛሬ ባህርዳር ላይ ቱሪስት እግር ጥሎት ካልሆነ በስተቀር ለመዝናናት ብሎ ከባህር ማዶ የሚመጣበት ምክንያት የለውም። በዚህም ምክንያት ከተማዋ ከፍተኛ የሆነ የኢኮኖሚ ኪሳራ ላይ ናት። ቱሪስቱ የቆመው ባህርዳር ላይ ብቻም ሳይሆን እንደ ሀገር በአጠቃላይ በከፍተኛ መጠን እንደቀነሰ ይነገራል። ማንኛውም ቱሪስት በአሁኑ ሰዓት እንደ ልቡ ተንቀሳቅሶ ሊጎበኝ የሚችለው አዲስ አበባ ውስጥ ብቻ ነው። ከአዲስ አበባ መውጣት እንኳን እንላለ ቱሪስቱ ለዜጋውም ፈተና ሆኗል። ጦርነት ጉዳቱ ይህ ነው። ሰው ብቻ አይደለም የሚሞተው፣ ኢኮኖሚ ይሞታል፣ ከተማ ይፈርሳል፣ ሀብት ይጠፋል። ባህር ዳር አሁን ያገኛት መዓት ይህ ነው። በዚህ መካከል ከተማዋን ይለውጣታል ተብሎ ተስፋ የተጣለበት የኮሪደር ልማት አሁን ተጀምሯል። ይጠናቀቃል ወይ የሚለው የብዙዎች ጥያቄ ቢሆንም መጀመሩን በራሱ ትልቅ ነገር ነው። ጦርነት ለዘላለም አይቀጥልም። ይህ ጦርነት በአንደኛው አሸናፊነት አሊያም በድርድር ያቆማል። ከተማዋ ከተማ ሁና ሀገሪቱም ሀገር ሆኖ መቀጠላቸው አይቀርም። እናም ዛሬ ባይጠናቀቅ እንኳን ሰላም ጊዜ ሲመጣ ይጠናቀቃል። ባህር ዳር እጅግ ውብ የተፈጥሮ አቀማመጥ ያላት ከተማ ናት። ይሁን እንጂ ይህን የተፈጥሮ ሀብት አልተጠቀመችበትም። ምናልባትም ሐይቅ ዳር ካሏቸው የኢትዮጵያ ከተሞች አንጻር ካየናቸው ባህር ዳር ሐይቅን ባለመጠቀም የመጨረሻ ደረጃ ላይ ልትቀመጥ ትችላለች። ቢሾፍቱ ሐይቆችን በማልባት ቀዳሚ ከተማ ነች። ሐዋሳና አርባ ምንጭም በተመሳሳይ የሐይቅ ዳር ልማታቸው ጥሩ ነው። ባህር ዳር ላይ ግን ጣና ዙሪያውን መዝናኛ ሳይሆን የድንጋይ ክምር ነው የሚታየው። የሐይቁ ዳር በመዝናኛዎች ሳይሆን በረጃጅም ሳሮች የተሞሉ ናቸው። በነገራችን ላይ የኮሪደር ልማቱ የጣና ሐይቅንም ያቀፈና የባህር ዳርቻውን ጭምር የሚያለማ ነው። ባህር ዳር ከአዲስ አበባ 565 ኪሎ ሜትር ወደ ሰሜን ምዕራብ የምትገኝ ውብ ከተማ ስትሆን ከጢስ አባይ በ30 ኪሎ ሜትር ርቀት ላይ ስለምትገኝ ለጎብኚዎች እጅጉን አመች ቦታ ላይ ናት። ባህር ዳር የአንድ አስፋልት ንጣፍ ያለው ኤርፖርት፣ ሰፊ ገበያና የተለያዩ የመዝናኛ ቦታዎችና ታሪካዊና ጥንታዊ ገዳማትን መገኛ ቦታ ናት። በአፈ ታሪክ እንደሚነገረው የባህር ዳር ስያሜን ያወጡት አጼ ሰርጸ ድንግል ሲሆኑ እሳቸውም ይህን ታቦት የት እናስቀምጥ ተብለው በተጠየቁ ጊዜ ከባህሩ ዳር አድርጉት የተባሉ ሰዎች ለመንደሩ ባህር ዳር ብለው ስያሜ ያወጡለት ይባላል። ባህር ዳር ከተማ የተቆረቆረችው በ1915 ዓ ም ነው። ባህር ዳር በክልሉ ከሚገኙ የሪፎርም ከተሞች መካከል አንደኛዋ ስትሆን የከተማ አስተዳደር 3 የሜትሮፖሊታን ክፍለ ከተሞች፣ የከተማ አገልግሎት ጽህፈት ቤት፣ 9 የከተማ ቀበሌዎችና 4 የገጠር ቀበሌዎች አሏት። መጎብኘት አለባቸው በሚል ዝርዝር ውስጥ ከሰፈሩ ውብ የአፍሪካ የቱሪዝም መዳረሻ ከተሞች መካከልም ባህር ዳር ቀዳሚዋ ናት። ኢትዮጵያ ከአዲስ አበባ በተጨማሪ ዋና ከተማ ያስፈልጋታል ከተባለም ባህር ዳር ሐዋሳን አስከትላ ቀዳሚ ተመራጭ እንደምትሆን በብዙዎች ዘንድ ይታመናል። አበቃን። ሰላም ለሀገር።